sincero. Jedz baranč. A rád to je. A rád to měl vod, kouřit sám. Udávám se mě, je to rád nebe. Je to rád. Ne. A rád to, kouřit sám držel. A to vím, Marta. Ne? Vod mě nějak držel. በሉስቲ አዲስ ነገር ካንተ ተጠብቃል እመቤቴ ጽንሱ ተስተካከለ አሜን ነው ጭስ ቁጭ ተአምራት ሆኖለት ድንቅ ሆኖላት ተወለደ አሜን እስቲ ስንት ሰው ጽንስ ጆሮ እንዳለው ያውቃል ተናጋሪው ኢየሱስ ሲናገር ማድመጥ የማይችል ማንም ብፈልግ ብፈልግ ወደዛሁን ብል ብፈልግ ወደዚሁን ብል ብፈልግ ቁጭ ብለ እንዲ እንዲ በልብል ማድረግ የምችለው ግን በኃይሌ በኃይል እሺ ግለጡልኝ ኦኬ ዘን አሁን ጽንሱ እንዲመጣ ትፈልጋለሽ ለመቼ እንዲመጣ ትፈልጋለሽ? እግዚአብሔር በፈቀደ ጊዜ። አንቺ መቼ ነው የምትፈልጊው? አሁን? እ? አሁን? አሁን? አዎ።
አሁን ተንቀሳቀስ ወደ ላይ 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 ጀምር ተንቀሳቀስ በኃይል ተንቀሳቀስ ተንቀሳቀስ በኃይል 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 ከዚህ በላይ ከዚህ በላይ ከዚህ በላይ ከዚህ በላይ ወንበሩስኪና ድረስ ተንቀሳቀስ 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 ወንበሩስኪና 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 The spirit of death, your mouth manifest. What up? ሰላም ነሽ? አላውቅም ልናገር? ልብሽ ውስጥ ወይኔ እናቴ ብትኖር ንገሪ። ሃያ ያው እንቅልፍ ይሰዳት አሁን ተተኛ ሆ ስኪዮስ ዶት ድረስ ሆስፒታል እስክትገባ ማንኩራፋት ጀምር። እንቅልፍ ይሰዳት። ለምን እንደሆነ ታውቃላችሁ? ህመሙ ከፍተኛ ነው። ሰማችኋል? አገልጋዮቹ ሰዷት። በጌታ በኢየሱስ ስም እንቅልፍ ትተኛ። ይሄ ከፍተኛ የሆነ ማደንዘዣ መርፌ ማለት ነው። አገልጋዮቹ ትተኛ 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 ትተኛ። Look. My goodness. My goodness. እስቲ ከኔ ጋር ጮክ በሉና በብርሃንህ ብርሃንን እናያለን በሉ። እግዚአብሔር ሆይ አንተ የተአምራት አምላክ ነህ። ስላደረክልን ሁሉ እናመሰግናለን። ሳትነካ ስሜ ሰላማዊት ይባላል። የመጣሁት ከሀያት አካባቢ ነው። እግዚአብሔር ያደረገልኝ በዚህ ስፍራ ገና የአራት ወር እርጉዝ ያለው ነው። ጌታ የተናገረኝ ከጉባኤ መሃል የአራት ወር ከሁለት ሳምንት እርጉዝ አለሽ ብሎ አለ እግዚአብሔር ሰው። ወጣሁኝ። አጻ ልጅሽ ወንድ ነው አለኝ። እርጉዝ ያለው የአራት ወር ጽንስ ያለው የትባላች አራት ወር አራተኛ ወር ከሁለት ሳምንት ወደ አምስተኛ የተባለበት የታች ነይ ወንድ ላይ አቅሽ። አሜን።
ከዛ መልሼ መጥቼ ያጸለኩትኝ እግዝናዬ ሰዓት አልፎብኝ ነው። የእግዝናዬ ሰዓት አለፈ። ያው ጭንቀት ያዘኝ። ሰው ሁሉ መች ነው የምትወልጁ መች ነው የምትወልጁ ሲለኝ በቃ በጣም ጭንቀት ያዘኝ። ዶክተሮቹም ያው እስከ 11 እንጠብቅሻለን ብለውኝ ነበር ሐኪም ቤት። ከዛ መጣውኛ ጸለይኩ። እግዚአብሔር ይመስገን በሰላም ወለድኩኝ። ኦኬ ዘን አሁን ጽንሱ እንዲመጣ ትፈልጋለሽ? ተንቀሳቀስ። ወደ ላይ ጀምር። ከዚህ በላይ ወንበሩ እስኪናጥ ድረስ ተንቀሳቀስ። ወንበሩ እስኪናጥ ያው እግዚአብሔርን ካወቅኩ በኋላ እኔ እዚሁ ነው ጌታን የተቀበልኩት። እርጉዞኝ ነው ጌታንም የተቀበልኩት። የእግዚአብሔር ሰው ከጸለየልኝ በኋላ እኔ ማክሰኞ ነው የወለድኩት። እሁድ ዕለት ጸልዮ ማለት ነው። ወሩ አልፎ ነበር። እርጉዝ ስትሆን ብዙ ነገር ነው የሚሰማ። በተለይ ልትወልድ አካባቢ በቃ ማለት በሰላም የምትወልድ አይመስልህም። ጤነኛ ልጅ የምትወልድ አልመስልህም። በህልሜ ሁሉ ብዙ ነገር አይ ነበረ። ያው እግዚአብሔር አምላክ ካልረዳህና እንት ካላልክ አይሆንም። ጤነኛ ልጅ ብዙ ነገር ነው ማየው የነበረው። የሚሞልደው ልጅ የሆነ ነገር መስሎ አየዋለሁ። እኔ ሞቼ ያለው ስወልድ በቃ ብዙ ነገር ነበር የሚታየኝ። እዚህ ቦታ ባልመጣና እኔ ባይጸለይልኝ ምናልባት ምን እንዲፈጠር እንደሚችል እግዚአብሔር ነው የሚያውቀው። ማለት ልቤ ሙሉ ለሙሉ እንዲተማመንና በእግዚአብሔር ላይ በቃ ሙሉ አይምሮዬን እንድጥል ያደረገኝ እዚህ ቦታ በመምጣቴ ነው። የሚገርምህ ነገር 4 ወር ከ2 ሳምንት ላይ ነው መሳሪያ እንኳን አይለይም። በዛ ሰዓት ላይ ያው ልጁ ተሰርቶ አያልቅም ነው የሚባል ነገር አለ። ጾታውን ጠይቄ ነበረ ከግን በዚህ ሰዓት አይታይም ያለኝ 4 ወር ከ2 ሳምንት የተባልኩ ጊዜ። ይሄን በቃ ማለት እግዚአብሔር ካልገለጠለት በተአምር ሊሆን አይችልም። በተአምር ማለት ሰው በራሱ ጥበብ ሊያውቀው አይችልም። መሳሪያ እንኳን 4 ወር ላይ አያውቅም። ስለዚህ እግዚአብሔር አምላክ ነግሮት ነው እንዳለው እሱ ይሄ ወንድ ልጅ ነው የወለድኩት። እኔ እግዚአብሔር ያደረገልኝ ነገር ተናግሬ አልጨርሰውም። እኔ እግዚአብሔር ክብሩ ይስፋ፣ እግዚአብሔር ይመስገን። ድንቅ ነገር ነው ያደረገልኝ በህይወቴ ዙሪያ ብዙ ነገር። ማለት እኔ እግዚአብሔርን ባላቅ ኑሮ አይሆንም ነበረ። ብዙ ነገር እግዚአብሔር ብቻ የተመሰገነ ይሁን። አሁንም ክብሩ ይስፋ፣ አሁንም ይመስገን። ስለ እግዚአብሔር ሰው ነብይ ኤርሚያስ እኔ እንጃ ቃላት የለኝም በእውነት ለማለት። እኔ ለማመስገን እሱንም እግኒ ምልክ ብዙ ነገር ነው በህይወቴ ዙሪያ ያናገረኝ። ሲያናግር እንኳን እንደ ወንድም እንደ ቅርብ አባት እንደ ቤተሰብ ሆኖ ነው። ብዙ ነገር ነው ማለት እኔ እንጃ። አይኑ እንኳን ሲያይ እግዚአብሔር እንደይህ የምትፈልገው አይነት አስተያየት ነው የሚያይህ። ማለት የሆነ በቃ እኔ እንጃ። እግዚአብሔር አሁንም እኔ አብዝቶ ይባርከው፣ አብዝቶ ቅባቱን ያብዛለት፣ አሁን ካለ ላይ ይጨምርለት፣ ቤተሰቡን ይጠብቅለት። በእውነት እግዚአብሔርን ቃላት የለኝም። Even as he does it, even as he does it.